አርቲስት አበበ ወርቁ የተባለ ሰው በቃ በተደጋጋሚ ነው የምደውልለት ምክንያቱም በቃ ባንዴ ካስት አድርግሻለሁ ብሎኛል ከዛ ከ12 ሰዓት በኋላ ነው የሚቀጥረኝ ከሲኒማ አምፔር ፊል ለፊት ካፕል ቤት አለ እኔ አላቅም ካፕል ቴክስት ጻፈልኝ እንዴት ኮንድምሽ ጋር ትመጫለሽ የሚል ቴክስት ማለት እንደዚህ ሰው ያያይሽ መሳሳም በጣም ከባድ ነው አይደረግም ነውር ነው አዎ በጣም ነውር ነው ለመጮህም ፈለኩ ብጮህ ደግሞ ሰዎችንም ፈራው በቃ በጣም ግራም ያጋባ ስሜት ማለት ነውና ኢቭን ይጠጋኝ ነበር ምናምንና ጥረት ያደርግ ነበር ከዛ መጨረሻ ላይ መታገል ጀመርኩ ነው ማለት ነውና ጓደኛዬ በጣም የምወዳት ጓደኛዬ አሁን ስሟን መናገር አልፈልግም ታዋቂ አርቲስት ሆናለች ከሰንበዲ ጋር ይሄን ነገር አድርጋ ነው ታዋቂ ሆነች በሴትነት የሚመጣ እንትን ደሞ በህይወቴ ላረገውም አልችልም ምክንያቱም ያልኩሽ እንዳልኩሽ እናቴ ስታሳድገኝ ሴት ስትሆኚ ቀሚስሽን እንዴት ሰብስበሽ መኖር እንዳለብሽም በትክክል አድርጋ ነው አሳይታ ያሳደገች ሆናም በተግባር ማለት ነው እሱ ጋርም የገጠመኝ ጥሩ ነገር አልነበረምና ውድቀን ነው የቀጠረኝ እሱ ደሞ ፊልሞችን ፕሮዲስ ያደርጋ መጀመሪያ የጠየቀኝ ጓደኛለሽ ወይ ነው ባለትዳር ነኝ ያልኩት እንዴት በዚህ እድሜ ያለኝ አሁን ላይ ነው የምሰማው የባለቤቱ ልጅ እንደሆነች ላ ከወጣው በኋላ ነው ይሄን ነገር ያስፈረሙት ብሩንም አልከፈሉኝም ስራም ሳላገኝ ነው ያቆምኩት ልጅ ወልደሽ ልጅ ሽባ ሲሆንብሽ ምንድን ነው የሚሰማሽ ጤነኛ ልጅ ወልደሽ እኔ በጣም ፍቃደኛ ነኝ ጋሽ አበበ ወርቁ ስለዚህ ፊልም የነበረውን ነገር ከመጀመሪያ እስከ መጨረሻ አሁን ያልኩትን ነገር እርሶም ዲፌንድ ማድረግ የሚፈልጉት ነገር ካለ እዚህ መተው አብረን ብናወራና ለተመልካችም አዌር ብናረጋቸው በጣም ደስ ይለኛል ምክንያቱም ይሄን ፊልም ብዙ ዋጋ ከፍየበት እርሶ በፈጠሩት አንተ ልበል አርቲስት ስለሆን ከአንተ በፈጠርከው ችግር ነውና ከዚህ ስራ ወጥቼ የማልፈልገው ስራ ውስጥ ገብቼ እንኳን ደህና መጣሽ። እሺ እንኳን ደህና ቆየሽ። እንዴት ነሽ? እግዚአብሔር ሁሉ መልካም። ሰላም። ከህይወት ሰበዝ ላይ በተሰኘው መሰናዷችን ከህይወት ሰበዝሽ ላይ ልታካፊን ስለመጣሽ ከልብ አመሰግናለሁ። እኔም አመሰግናለሁ። ዱብ ዳ የተሰኘ ፊልም ደራሲ ነሽ? አዎ። ይህ ፊልም ግን እንግዲህ በፍቅርና በወንጀል ላይ ያጠነጠነ የአማርኛ ፊልም ሲሆን በህይወቴም ዱብ ዳ ይዞብኝ የመጣው ስትይን ነበረ። እውነት ነው። እስቲ እንደው ራስሽን አስተዋውቂልንና በኪነ ጥበብ ውስጥ ያለሽን ተሳትፎ ያለሽን አበርክቶ እንዲሁም ደግሞ ጉዞሽን እንካፈል። እሺ። እንግዲህ ደራሲ ትግስት ሙሉ ባላለሁኝ ያው ተወልጄ ያደኩት ክፍለ ሀገር ነው ዳንግላም ትባል ቦታ ነው ያደኩ የተወለድኩት እና ከ10 አመት የጀምሮ ነው ይሄ ተሰጦ እንዳለኝ ያወቅኩት እሱንም ያወቅኩበት ምክንያት በቤተ ክርስቲያን በህፃናት ፕሮግራም እንሳተፍ ነበርና በዛ ላይ በስነ ጥበብ ክፍል ውስጥ የተሳተፍኩኝ አንድ ድራማ ጻፍኩኝና በጣም ሲታይ ተወደደ በወቅቱ አንዳንድ ብር መሰለኝ የሚታየውና አንም ዘውስተዋና የነበርኩት ነበርኩኝ ከዛ ጊዜ ጀምሮ ፍቅሩ ያደረብኝ መጣ 10 አመት ከባር ነው ወጥ የሆነ ነገርን ገጣጥሞ የተነገረን ተረስት መልሶ ለመንገር የተለየ ተሰጦ ይፈልጋል እውነት ነውና በጣም ያልተጠበቀ ነበር በቤተሰብምና ከዛ በኋላም በቃ ቤተሰቦቼ ማበረታታት ጀመሩ በያው በእጅሽ ነው ምጽፊው ከስክሪፕቶ ጀምሮ ከወረቀቶች ጀምሮ ታላቅታችን የመንግስት ሰራተኛ ነበረችና በወረቀቶች ምናምን በጣም ታግዘኝ ነበር እና በቃ መጻፍ ጀመርኩ እማመጣቸው ሐሳቦች በጣም የተለዩ ነበሩና ከዛ ጊዜ ጀምሮ የጀመርኩት ስነ ጽሁፍ በቤተ ክርስቲያን ከአዲስ አበባ በየክፍለ ሀገሩ በማህበረ ቅዱሳን ውድድር ወጣ ሲወጣ ያው ቤተክርስቲያን እዛ የነበሩ አሰልጣኞቻችን የመዘምራን የድራማ አሰልጣኞቻችን ነበሩና በእነሱ አማካኝነት እንድወዳደር ተደረግኩ ነው ብቻ ሳይሆን ብዙ ልጆች ከዛ ወደዚህ ወደ አዲስ አበባ ሲላክ የማይጠበቅ ነበር በፖስታ ነበር ያኔና
አዲስ አበባ እንድመጣ ደብዳቤ መጀመሪያ ተላከ ሽልማት እንድትወስድ የሚል ማለት ነውና መምጣት አልቻልኩም። ያኔ ይዞኝም የሚመጣል ነበር ግን በቃ በፖስታ እንዲላክ ሽልማቱ ተባለ። ሚያምር እንደውም ስካውን ድረስ ከተሸለምኳቸው የምስክር ወረቀቶች እንደሱ በጣም ደስ የሚል አላየሁምና በጣም አለ ኢቭን ስካውንና ተላከልኝ በፖስታ ማለት ነው። አዎ የምስክር ወረቀት በደንብ ተጽፎና በጣም እዚህ መጥቼ በጥበባት እንድሳተፍ የሚልም ጭምር ነው በደብዳቤ የተላከውና ግን ያው በ10 ዓመትሽ ቤተሰብም ፍቃደኛ አይደለም ወደዚህ መምጣት አልችልም እና ከዛ በኋላ ግን በቤተክርስቲያንም ያበረታቱን ጀመር። በጣም በቃ እኔም ኢንተረስቲንግ መሆን ጀመርኩና ትምህርት ቤቶች ውስጥ በጣም እሳተፋለሁ፣ ወዳደራለሁ። በሚገርም ሁኔታ ከ1-3 ጊዜ ወጥቼ አላቅምና ከዛ እንደውም ስንተኛ ነው የምትወጪው? አንደኛ። ኢቭን በዞን ደረጃ ደግሞ እንደዚህ በታዳጊዎች በህፃናት ስነ ጽሁፍ ከወጣ እስከ 3ኛ ወጣለሁ። ከ1-3 ወጥቻለሁ። ቅም ስትይ ነው? አይ ኖ ኖ፣ ከ1-3 ነው የምወጣው ነው ያልኩትና በጣም በቃ ኢንተረስቲንግ እና ለመሸለም በጣም አፍር ነበረ። በእንትን ዙሪያ ሲሆን በዞን ደረጃ ሲወጣ ሄዶ 3-4 ወር ቆይቶ ነው የሚመጣ አጠቃላይ ብዙ አገሮች ስለሆኑና አንደኛ የወጣው ከዞኑ እዛው ተመቶ ነበረ ሽልማት የሚደረገው እና አንድ ያስታውሳለሁኝ አንደኛ ወጣውኝና ብር ነበረ ሽልማቱ እና ኦልሞስት 12 ዓመት አካባቢ ነኝና ቤተሰብ ተነገረው ተደውሎ እና እህቴ መንግስት ሰራተኛ ናት ብይሻለሁኝ። ከዛ በአድራሻ ተደወለ። የቤት ስልክ ነው ያው ብዙ ጊዜ ሞባይል እንትን አልነበረም እና ተደወለላት። ይዘውኝ ሄዱ። አዳራሽ ብዙ ህዝብ አለ እና ስሜ ስጠራ ስሜ ጠፋኝ ደንግጬ ማለት ነው። እና ብዙ ሰው አለ አልነሳም። በቃ ሄጄ መድረክ ላይ አልቀበልም ብሩን በኋላ ይስጡኝ ነው እና በግድ ቤተሰብ ዙ በቃ ሳልነሳ ቀረው እና እዛው ባለችበት ትቁም ተብዬ ከማፈሬ የተነሳ ማለት ነው። መጨረሻ ላይ ሲወጡ ሁሉም ሰው ሲወጣ ነው ብሩንና የምስክር ወረቀቱን ይዤ ወደ ቤት ሄድኩኝ እና የዛን ጊዜ የገዛው ጫማ አጠይቂኝ በጣም ቆንጆ ነበር። እንዲህ እያለ በጣም ኢንተረስቲንግ የሆንኩ ስመጣ ቤተሰብም ተስፋ እየጣለብኝ መጣ። እንትን ማለት ጀመርኩኝ። እየታየልኝ ጽሁፌ እየታየልኝ መጣና አንዴ እንዲህ ዝም ብሎ ስለተገኘ ብቻ ፊልም የሚሰራ ነው የሚመስለኝ። ምንም ፕሮሰስ አይኖረውም። በቃ አንድ ሰው እውቀት ካለው ፊልም በቃ ካስት ይደረጋል ምናምን እንደዛ ነው ማስበው። እንትኑም የለኝም እና ፊልም ትልቅ ፊልም ነው አሁን ስሙን ማንሳት ስለማልፈልግ ነው እና እየተቀረጸ አጋጣሚ መንገድ ላይ እየሄድኩ ነው አየሁና ቆምኩ። እንዴት ነው በቃ አሁን እዚህ ፊልም ላይ እንዴት ነው ሊያስገቡኝ የሚችለው የሚለውን ማሰብ ጀመር። መንገደኛም ሆኜ ልግባ። ከዛ ጠራሁት እዛ ያለውን ጠጋልኩኝና ከካሜራ ማንጀርባ ዳይሬክተር ነው ከዛ ነው የሚገባኝ ዳይሬክተር መሆኑን ማለት ከዛ ላናግር ፈልጌ ነበር አልኩት። እሺ ስንጨርስ መሀል ላይ ጠብቂኝ አለኝ። ከዛ ጠባኩኝ መጣ አናገርኩት እና እንደዚህ በጣም ሞክራለሁ እንደዚህም የምስክር ወረቀቶች አሉኝ እና በምንድን ነው ልታገዝ የምችለው አዲስ ነኝ ገና ምናምን ስለው አይ በቃ ችግር የለውም ስልኬን ውሰጂና ደውይልኝ 22 ነው ቢሮችን እዛ መምጣት ትችያለሽ ምናምን አለኝ። እሺ ብዬ ስልኩን ተቀበልኩ። በቃ በአንዴ ፌመስ ልሆን ነው እኔ ሀሳቤ። ስደውልለት በቃ በተደጋጋሚ ነው የምደውልለት ምክንያቱም በቃ በአንዴ ካስት አድርግሻለሁ ብሎኛላ። ከዛ ከ12 ሰዓት በኋላ ነው የሚቀጥረኝ እና ከ12 ሰዓት በኋላ እንዴት ወንድሞቼ ቀድሞ እዚህ ስራ የያዙም ነበሩና ይነግሩኛል። ፊልም ላይ ብዙ ጊዜ አርቱ ላይ ችግር አለ እና እንትን ለማድረግ ስትሄጂ ከሰዓት እላፊ ውጭ እንዳትሄጂ ምናምን ይሉኝ ነበረ እና 12 ሰዓት ተኩል 1 ሰዓት ምናምን ነው የሚቀጥረኝ። እኔ ደግሞ በዛ ሰዓት አስቢ መምጣት ለእኔ የሚከብደኛል። ከዛ አንድ ቀን ግን እንዴ እኔማ መሄድ አለብኝ እዚህ ፊልም ላይ ትገቢያለሽ፣ እነ ሰለሞን ቦጋለ ታዋቂ አርቲስቶች ናቸው እና የነበሩበት እዛ ላይ ስለምተውኝ አንድ የነርስ ካራክተር አለች እሷን እንሰጥሻለን አሉኝ። እኔ በወቅት እኮ ለነርስም እንትኑ ያስፈልግሻል አይደለም? እሺ ብዬ በቃ እውነት ነው ያልኩት። ከዛ
መገናኛ ቀጠረኝ 12 ሰዓት ይሁንልሽ አለኝ። እሺ አልኩ። 12 ሰዓት ላይ መገናኛ መጣ። ስመጣ ካፌ ውስጥ ነው እና ብዙም አልተመቸኝም፣ ግን እንትኑን ይዞ ነው የመጣ፣ የፊልሙን ጽሑፍ ይዞ ነው የመጣ። አሳየኝ፣ አስነበበኝ። በቃ እችኛውን ካራክተር ነው ምሰሪ አለኝ። በጣም ደስ አለኝ። እንዲህ በቀላሉ ነው ያገኘሁት። ከዛ ተለያየን፣ ነገ እንገናኛለኝ። እሺ ብዬ ዋናው ዳይሬክተር ሊያይሽ ስለሚፈልግ ዋናው ለካ እሱ ነው እኔ አላቅም፣ ፒያሳ ነው ያለኝ። እሺ አልኩና ለወንድሜ ደውዬ ፒያሳ ነኝ ብሎኛል ነው ሳይ፣ እንዴት ባንዲ እንደዚህ ይሆናል? ላይ ሲቆይ ተረጋጊ ምናምን አለ። አብረን እንሂድ ብሎኝ አብረን ሄድን። ሲኒማ አምፒር አካባቢ ተገናኘን። ልክ ወንድሜን ሲያዩ በቃ ዋናው ዳይሬክተር እኮ አሁን ሄደ ሊያይሽ ፈልጉ፣ ቆየሽበት? አልቆየውም 5 ደቂቃ ምናምን ነው እና ሲለኝ፣ እኔም በቃ ወይኔ ብዬ ምናምን በቃ ተናድርኩ። እውነት መስሎኛል። በቃ የመጨረሻው ቀን ነው ያለኝ። ከዛ ከወንድሜ ጋር ተለያየን። ወንድሜ ብዙም እንትን አላረገውም፣ ኮንፎርት አልሰጠውም። እና ዋና ምክትል እኔ ብቻ ስለ ፊልም መምህር ነው እሱም፣ እና ስለ ፊልሙ ብዙም የማውቀው ነገር የለም፣ ግን ብዙም ደስ አላለኝ ምናምን አለኝ። ከዛ እኔ ምንም አላልኩም በነጋታው። ከዛ ልክ ከወንድሜ ጋር ተለያይተን እኔ ወደ እህቴ ጋር እየሄድኩኝ ቴክስት ጻፈልኝ። እንዴት ከወንድምሽ ጋር ትመጫለሽ የሚል ቴክስት ማለት ነው። ከዛ ደወልኩለት። አይ ወንድሜ ማየት ስላለበት ነው። አይ ከወንድም ጋር እኮ አይመጣም። ልትሰሪ እንኳን ካስት ልናደርግሽ እንኳን ወደ ትሬኒንግ ብትገቢ ወንድምሽ ቁሞ ነው ወይም መግባት እኮ አይቻልም አለኝ። ከዛ እኔም እውነት ስለመሰለኝ አይ በቃ እሺ፣ ከዚህ በኋላ ከወንድሜ ጋር አልመጣም አልኩት። ከዛ እሁድ ቀን ቀጠረኝ። እንደገና ድጋሚ እሁድ ቀን ቀጥሮኝ 11 ሰዓት ተኩል አካባቢ ነው የቀጠና፣ ግን ስቱዲዮ አለን 22 ብሎኛል። ኦፊስ ለምን አልሄድም እያልኩ ለራሴ ነው ጥያቄ የማቀርብ። ከዛ ተገናኘን። በጣም እንግዲህ ታዋቂ ዳይሬክተር ነው፣ ስሙን መጥቀስ ስለማያስፈልግ ነው። እና ተገናኝተን ከሲኒማ አምፔር ፊት ለፊት ከፕል ቤት አለ። እኔ አላቅም ከፕል ጽሁፉን አንብቤዋለሁኝ፣ ግን እንትን ፍተሻ ምናምን ስለነበሩ የሆነ ደህንነት ቦታ እንደሆነ ነው የተሰማኝ እንጂ ምን አይነት ቤት እንደሆነ አላቅም። ከዛ ይዞኝ ገባ። ስገባ ተቃራኒ ጾታ ብቻ ነው ከፕል ከፕል ሆኖ የተቀመጠው እና ግራ ገባኝ። ማለት ምን ፊልሙ እዚህ ነው ያለው? በቃ ማለት ለእኔ ብዙ አእምሮ ውስጥ ጥያቄ እየፈጠረብኝ፣ ከዛ አልፈን እየሄድን እኛ የምንቀመጥበት ቦታ እስክንደርስ ድረስ ያው እንግዲህ ከፕል ቤት ሲሆን ለእኔ ያው ከክፍለ ሀገር ስትመጪ እንደዚህ ሰው እያየሽ መሳሳም በጣም ከባድ ነው። አይደረግም፣ ነውር ነው። አዎ በጣም ነውር ነው። እንደው ተቀራርበሽ እንኳን ተያይዘሽ ስትሄጂ እንደው ምን ያህል ለሰው ትንሽም ከተማም ስለሆነች ሰው ቤተሰብ ለቤተሰብ ይተዋወቃል እና በጣም ነውር ነው። ሳይ በቃ ለእኔ እንትን አደረገኝ እና እንደዚህ ወደ ግድግዳው አካባቢ ለእኛም ከፕል ቦታ ነው ያው ያለው ወደ ግድግዳው አካባቢ እንድቀመጥ ሲጋብዘኝ እኔ ጫፍ ላይ ለመውጣት ለመሮጥ ነው የተዘጋጀሁት እና ጫፍ ላይ አይ እኔ ጫፍ ላይ ነው የምቀመጣል። እሱ በግድግዳ በኩል ተቀመጠ እና እንዲህ ሳይ ስልካችሁን ለጥንቃቄ ስልካችሁን አጥፉ ይላል። ከዛ ይህም ጥያቄ ፈጠረብኝ። ሌባ አለ ማለት ነው። በቃ ብዙ ነገር እንትን አለኝ እና መደንገጤን ካወቀ በቃ ማለት ያው የክፍለ ሀገር ልጅ እንደሆንኩ ነግሬዋለሁ። እሱም የተረዳው ነገር አለ። ስለዚህ እዚሁ ሌላ ነገር ውስጥ ሊፈገባኝ ነው ቃ ሊፈጠር ነው አልኩኝ። አስተናጋጅ መጣ። ምን ልታሲ? ምንም አልኩ፣ ምክንያቱም መጠጣት አልችልም። ከዛ ወይን መምጣት አለበት ሲል እኔ በፍጹም ወይን እስቲል ነው ቀምሼ ጠጥቼ አላቅም። ቤት እንትን ያደርጉን ነበር፣ የአልኮል ነገር በጣም እንትን ያደርጉን ነበር እና ፍጹም አልኩ። ከዛ እንትኗ ገብቷታል አስተናጋጇ፣ እና ፊቴ ላይ የምታየው ነገር እሱ ሲያስገድደኝ እኔ እንትን ሳረግ ታይን ነበረ። ከዛ በቃ አይ ካልፈለገች ለስላሳ ነገር ይምጣላት አለች። ከዛ ሻልኩ፣ ለስላሳው መጣ። ለሱ ወይን መጣና ለስላሳው ተቀዳ። እንዴት ሰውነቴ በጣም ይንቀጠቀጥ ነበረ እና ያለኝ አማራጭ ከእንትኗ ጋር እያወሩ ከአስተናጋጇ ጋር እኔ ቴክስት ለወንድሜ ያለበት ሁኔታ እያልኩ እያወራው ሲያየኝ
ያቺን አረፍተ ነገር ጽፌ ስልኬን ዘጋው ማለት ከዛ ወንድሜ ተከታታይ ሳይለንት ነው ያረኩት ተከታታይ ይደውላል ይደውላል ይደውል እንዴት ላንሳ ይላል ዛጋ ጽፍ ስልክ ማንሳት አይቻለም ይለኛል እሱም ማለት ነው ከዛ አይ ለመጮህም ፈለኩ ብጮህ ደግሞ ሰዎችንም ፈራው በቃ በጣም ግራም ያጋባ ስሜት ማለት ነውና ኢቭን ይጠጋኝ ነበር ምናምንና ጥረት ያደርግ ነበር ከዛ መጨረሻ ላይ መታገል ጀመርኩ ነው ማለት ነውና በጣም ምን ይራሱ ግራ ተጋባው ከዛ በጣም አለቀስኩኝና ከዛው እንደሜ ተቆጣኝ ሁለተኛ እንደዚህ አይነት ስራ ካሁን በኋላ በቃ እንደዚህ አይነት ስራ እንድሰሪ አንፈቅድም አለኝ ወንድሜ ምልሽ የአጎት ልጅ ነው ቴዲ ይባላል ግልጽ እንዲወላችሁ ለሚያዩትም እና ተቆጣኝ በቃ ከዚህ በኋላ እንትን እንዳታል አሁን ይሄ ሰው በተለያየ ስራ ላይ ታይዋለሽ አዎ ቆይ ልነግርሽ አይደለ ይያልኝ በቃ ተለያየንና ፊልሙ ያ ተሰርበት ያለሽ ያለኝ ፊልም ከሆነ ጊዜ በኋላ ተመረቀ ከዛ ልክ ቢሮ ተቀጥሮ ያለው ብይሻል እንደ ተቀጠሩ ሁለት ወር ሶስት ወር አካባቢ የሚሆነኝ ነውና ለምሳ ወተን ምሳ ካፌ ውስጥ ይሄ ፊልም ተመረቀ ምናምን ሲል ቁጭ ነው ያልኩትና ቢሮ ደግሞ ሄጄ ነግሬያቸው ነበር ለልጆች ማለት ነው አፕል የሚባል ቦታ ወስዶ ካፕል ራሱ ጣፍቶብኝ ማለት ነው አፕል የሚባል ሌላ ልጆች ሳቁብኝና እስከ ተወሰነ ጊዜ አፕል ብለው ነው ይጠሩኝ ነበርና ልክ ያ ፊልም ተመርቆ ልጁ ኢንተርቪው ሲያደርግ ጮኩኝ ከዛ ይሄ ነው ምናምን ምናምን ስላቸው ልጆቹ እንዴት በቃ እነሱ ራሱ በጣም በእንትን ውስጥ ማለት ነውና ይያልኩኝ በቃ ራሴን መጠበቅ ጀመርኩ ከዛ በኋላ ያሉት ነገሮችና ከዛ በሌላው ቀን በተደጋጋሚ ይደውልልኛል በተደጋጋሚ ይደውላል ከዛ ሜሴጅ ያረጋል ስልክሽን አንሺ ይላል ከዛ ምን እኔ በቃ እንደ ሆነ ነገር ነው ያየሁት ፈርቼው ማለት ነው ከዛ ጨርሳለሁ በተደጋጋሚ ስል አሁን ከምልሽ ብራዘር ጋር ነበር አንሺ እስኪ አለኝ ከዛ አነሳሁት ላውድ አደረኩትና ጣም ላገኝሽ ፈልጋለሁ አለ እንዴ አረ እኔ ማግኘት አልፈልግም በቃ እኔ ፊልሙን እኮ ተውኩት በቃ ትቻለሁ ፊልሙንም ማስመረቃችሁታል ከዚህ በኋላም ፊልም መስራት አልፈልግም ስለው ነው አይደለም አንቺ ስለምጽፊ እንትኖቼን አይቷል የምስክር ወረቀቶቼን ነው አሁን አይቷልና ስለምጽፊ ግባት ይሆንሽ ዘንድ ከፈለግሽ ከወንድምሽ ጋር ከፈለግሽ ከፖሊስ ጋር ከፈለግሽ ሰው ጋር ነይ ግን ለዋራሽ መፈልገው ታሪክ አለ አምሮይን በጣም እየጸጸተኝ ነው አለ ከዛ ውሸት ነው መሰለኝ አሁንም ሊያጭበረብረኝ ነው መሰለኝና ብራዘር እንሄዳለን ችግር የለውም ማለት ቀን ቀጠረኝ ግልጽ ቦታ ካፌ ፒያሳ ተገናኘን ወንድሜ ራቅ ብሎ እንትን አለ መጠበቅ ጀመረ እኔ ሳውራ እኔ እዚህ ፊልም ውስጥ የገባው ፈልጌው አይደለም ማለኝ ለብዙዎች ትምህርት እንዲሆን ነው የማወራውና ፈልጌው አይደለም ይሄን ነገር ካደረኩ በኋላ የፈለኩት ነገር በግልጽ ልንገርሽ ያው እንደዛ አልነበረም ለወንድምሽ እንደነገርኩት አልነበረም የፈለኩት ነገር በዛ መልኩ አንቺ እንድታልፊ ነው በቃ ይሄ አብዛኛው እንትን የተለመደ ነው አለ እንዴ በግልጽ ማለት ነውና ጓደኛዬ በጣም የምወዳት ጓደኛዬ አሁን ስሟን መናገር አልፈልግም ታዋቂ አርቲስት ሆናለች ከሰንበዲ ጋር ይሄን ነገር አድርጋ ነው ታዋቂ ሆነችው ሴቶችን ለመበቀል እኔ ከስረኛ ክፍል አቁሜ ዳይሬክቲንግ ተማርኳል ይሄን እንድጽፊው ነው ወይም ባገኘሽው እንደውም ሰርችበታለው ፕሮግራምና ባገኘሽው አጋጣሚ ለሰዎች እንድታስተምርበት ነው አለ አንቺ ግን በዚህ በርቺ የፊልሙ አሰራር አብዛኛው ሁሉም አይደሉም ማለኝ አብዛኛው በዚህ መልኩ ነው ካስት የሚደረጉት ሁሉንም ይያልኩሽ አይደለም ግን አብዛኛው እንደዚህ አይነት ነገር አለ ብሎ ነገረኝ በጣም አመሰግንኩት በጣም አመሰግነውናን ብዬ ተለያየን ከዛ መጨረሻ ላይ ፍራቻ ነው ያዘኝ አሁን ማን በቃ ወለ ተጽኖ አደረብኝና በቃ በጽፌ ብቻ በቃ በነጻም ሰጥቻቸው ስራዬን ያውጡልኝ እስከ ማለት ደረስኩ ማለት ነውና በዚህ መሃል ማንን አገኘው ኪሮስ አርቲስት ኪሮስ በጣም መልካም ሰው ነው በእውነት በጣም የምወደው አባቴ በጣም መልካም ሰው ማለት ነውና አገኘውና አወራሁት እንደዚህ ስራዎች አሉኝ እንደነገርኩሽ ማታ ሲጽፋራለሁ ቀን ስራ አገባለሁ 10 ተኩል ከስራ ሲወጣ ማታ ነው ያው በግሬ ወደ ቤት የሚሄደው እዚ በቃ ፒያሳ አካባቢ ምናምን ነው በቃ መሆነው ማለት ነው ስራዎች ለማውጣት ከዛ ጨለም ሲል በባስ ሁለብር ምናምን ነበር ያኔና ከዛ አርቲስት ኪሮስን አወራሁት ጽፎችሽን ሊያለኝ
ስፎችን ሰጥቶት ያኔ ዳና ያለፈበት ጊዜ ነበር ተወዳድሮ ማለት ነው የጥላውን ፊልም ማን ነው ተከታታይ ድራማ ኢቲቪ አውጣ ማስተዋቂያ ተከታታይ ድራማ አንድ ቻናል 3 ነበር አንድ ሁለት ናቸው ምናምን ነበሩ ቻናሎቹ ኢቲቪ ማለት ነው እንደዚህ ዩቲዩብ ብዙ አልነበረም እና አውጣ ሲያወጣ እዛ ላይ ተወዳደርኩ በጣም ሄድ ነበር ፕሮሞሽን ክፍል በጣም አገኛቸው ነበርና ስራዎችን እንደዚህ ሰራለሁ ማለት ያው ልጅነትም ጥሩ ስለሆነ ተደፍረ ያለሽ ምን ይሉኛል ምናምን አትይም በቃ ስራዎችን ነው ማሳየውና ከአርቲስት ኪሮስ ጋር ጽፎችን አምጫለኝ አርቲስት ኪሮስ እየጻፍኩ ሲኖፕሲስ ነው የምትወስጂ መጀመሪያ አጽመ ታሪኩን የድራማውን አጽመ ታሪክ ነው እንትን የምታረጊ በሁለት ገጽ አጽመ ታሪክ ሰጠውት ያሰብኩትን ማለት ነው በቃ እነዚህን አስፍሬያቸውና የመቶ ምናምን ሳምንት ነበር ድራማውን እንትን የምታረጊው ማለት ነው አስቀምጠው ነበር ሬንጅ ከዛ ለማታ ማታ በቃ ስጽፍ አድራለሁ በጄ ነው የምጽፈው አርቲስት ኪሮስ እሱን ለማንበብ እኔ አሁን ሳየው ነው እንዴት ቸገር ነበር እንደው ያልኩት ምክንያቱም ጽፌ ያዛል የቃላት ግድፈት ይኖርታል በጣም እንትን ይያል ስለመጽፌ ማለት ግን ያን ሁሉ አቻችሉ ያስተካከለ ምናምን ብታምኝ ባታምኝም በአንድ ለሊት 30 ገጽ ጽፌ ያድራለሁ እንደው ያለ እንትን ላይ ያለ ማለትና ያንን በጣም ይገርመው ነበር ወስጂ እሱ በስራዎችን እየገመገመልሽ ነበር አብረን ልንወዳደር ማለት ነው መጀመሪያ ሲኖፕሲስ ሰጠው ታላልኩሽም ያጽመ ታሪኩን ድራማ ምን ወዳደረበትን ከዛ በኋላ ግን እንትኑን ማውጣት ነበርብኝ ሙሉን ታሪክ ማለት ነውና እሰጠው ነበር እኔ ዳለን በሳምንት ሁለቴ እንገናኛለን ያነባል ሚስተካከል ካለ ይስተካከላል በቃ ከዛ እንወዳደር በሚል እሱ ተከዜ ፕሮዳክሽን የሚል ፕሮዳክሽን ነበረው ተወዳደረን ከዛ ልክ ስንወዳደር በሚገርም ሁኔታ እዛ ገብቼ ፕሮሞሽን ሁሉ ለሰውየው ላላፊ አወራው ነበር መስራት እንደዚህ ነው እንደዚህ በቃ እሱ በጣም ስራዎችን ማለት እንደዚህ አያቅም እሱ አይገመግብም እናም ፕሮሞሽን ክፍል ነው እንጂ ከዛ የሚገመግሙ ሌሎች ናቸው እስከ 10 ምናም ተጨምቆ ነው የሚመጣ ይያንዳንዱና ታስተውሽ ከሆነ ብዙ ሰው ነው የሚወዳደረው በወቅቱ ከዛ ስንወዳደር እያለ የኔ ሶስተኛ ሬንጅ ላይ ገባ የጥላውን አንደኛ ላይ ነበር እንደ ሪዘርቭ ተቀመጠ ኪሮስ በዚህ አጋጣሚ ሊሰማ ይችላል በጣም ነው የገረመው ማመንም አልቻልንም ሶስተኛ ላይ ስንወጣ ማለት ፕሮፖዛሉን ያዘጋጀ እሱ ነው በጣም ብዙ ቀት ነው ከሱ የወሰድኩት ከዛ ሶስተኛ ወጣን ኢቭን ፕሮሞሽኑን ሄጄ ውጤት ለማወቅ ሲሄድ ሶስተኛ ነኝ እንደውም በጣም አስረኛ ላይ ገባሽ ሲባል እየተከታተልኩት ነበር ከዛ ደግሞ እንደገና አምስተኛ ላይ እንዲ ተብሎ ሶስተኛ ላይ ስደርሺ በጣም ነው እንትን ያደረኩት ምናምን አለኝ እና የቻናል ሁለት ነው መዝናኛ ሌላ ቻናል ነበራቸውና እዛ ላይ የናንተ እዛ ላይ መቅረብ ይችላል ይሄ ዋናውን ግን የጥላውን እንትን ካላለ እናንተ ራን ታረጋላችሁ ካልሆነ ግን እዛኛው ላይ መሆን ትችላላችሁ የሚል እንትን አደረገ ለኪሮስ ነገርኩት አርቲስት ኪሮትም ስነግረው እሻለ በቃ እዛ ላይ እንጀምር ግን እንትን አናገኝም ኢቲቪ ዋል ላይ ነው እንጂ እዛኛው ላይ ብዙ 40 60 ይባል አይደል የነበራቸው እንትኑ እና ብዙ ስፖንሰር ላናገኝ እንችላለን ቢያንስ ዳና ይለቅና እንደ ሪዘርቭ ቀጣይ ላይ እንትን የሚሉ ከሆነ እኛን እንትን እንዲያደርጉን በሚል እንትን አደረጉ ተነጋገሩ በቃ በዛ ተስማሙ ዳና ኦሬዲ ካስት ተደረገ አርቲስት ኪሮስም ካስት ተደርጎ ነበረ ያው ሶስተኛ ላይም ቀጣይ ላይ ማድረግ አልቻለም ችግር ነበረ እዛም እና ከዛ ኪሮስን በቃ አሁን ይሄኛው ዳና እንዳለቀ ለምን እኛ ልጀምር ተብለናላ ከስንት ጊዜ በኋላ ማለት ነው ስል ያንቺ ገና እንትኑ ላይ ስላልደረሽ ነው ብዙ ነገር አለ ብዙ ጊዜ እዛ እንደውም እንትናም ተማሮ ሲናገር ሰምቻል ነበር ማን ነው ታምሩ ብርሃኑ ብዙ ጊዜ እንትን ጥሩ አልነበረም ያሹሻል ወይ ሆነ ምናምን ነበር ነገርና በቃ እሱም ሳይሳካ ቀረ ጭርሻ ላይ በፊልሜ ግን ኪሮስ ጋር ፊልሞች ለመስራትም እንትን እንፈልጋለን ፕሮዲስም ያረግ ሰው እንፈልጋለን ቀላል አይደለም ብሩ እና ይያለኝ በጣም ያበረታታኝ ነበር አንድ ሁለት ፊልሞችም ሰጥቼው ገምግሞልኝ ጥሩ ነው ይያለኝ ያበረታታኝ መጨረሻ ላይ ያው ፊልሞቹ ምን ተንሳል ከዛ የሴቶች የድራሲያን ማህበር ተቀላቀልኩኝ
ከቀላቅ ይይ አብራቸው መስራት ጀመርኩና አንድ መጽሐፍ የግጥም መድብል በወቅቱ የተሰማኝ ነው የጻፍኩት እንደነገርኩሽ ሃርት ኬዝ ነበረብኝ ብዬሻለሁ የመጽሐፉን መነሻ እንዴት እንደጻፍኩት ልንገርሽና በጣም እየታመንኩ መጣው ራሴን እንትን አላረገውም ኬር አላረገውም ማታ ታጥፈ አንድ አልጋናት ያለችኝ አልጋ ላይ ነው ምጽፍ ጠረጴዛ የለኝም እና በጣም እየታመምኩ ማለት በሁለት ሳምንት እንደዚህ በወር ይሄ እንትኑ የሚመጣው የነበረው በሶስት ቀን በአራት ቀን ማፈን ጀመረኝ ማለት ነውና መተው አልቻልኩም እንደዛም ሁኜ መተው አልቻልኩም ምክንያቱም ያው እንደነገርኩሽ ከክፍለ ሀገር ነው የመጣሁትና ያንን ነገር ችዬ እንደዛ ማድረግ ግድ የሆነብኝ እናቴ አግኝታ ከማጣት ይሄን ባላነሳው ጥሩ ነው። እንደዛ የሆነች ሴት ናትና በጣም በጥሩ ሁኔታ ነበር ሲያሳድጉን የነበረ ልጆቹን ደና አቅ ነበር ህመም ላይ ከሆንሽ በኋላ ነው ወይስ መጀመሪያ? አይ መጀመሪያ ላይ እያመመኝም ስራውን ማቆም ያልፈለግኩና ቻሌንጅ ማድረግ የፈለግኩበት ነገር ለማውራት ስለፈለግኩና ጥሩ በጥሩ ሁኔታ ነበር ያሳደጉን መጨረሻ ልሱም ሌላ ትልቅ ታሪክ አለው እና ማለት ከትልቅ ነገር ወደ መጨረሻ ህይወት ውስጥ መግባት ላይ ነው የደረሱት የነበረው ነገር ከባድ ስለነበረ እሱ ሌላ ታሪክ ያስፈልገውና ሁሌም ማስባት እናቴን ነበር። በህመሜ ውስጥ ደግሞ እናቴ ምንም እንድሰማ አልፈልግ ነበር። እንደነገርኩሽ አርሊ ነው የመጣሁት። እናቴንም አልጠገብኳትም ስመጣ እዚህ ጓደኞቼን ኢቭን እንደነገርኩሽ በዛ አድሜ ጓደኞቼንም አልጠገብኳቸው ለዚህ ለድርሰቱ የተከፈለ ዋጋና ኢቭን እናቴን ጥሩ ቦታ ላይ የማድረስ ያ የነበራትን ህይወት የመመለስ ፍላጎትና ጉጉቱ ነበረኝ እናት ድርጅት ነበራቸው ከዛ ወጣው ፍሎ አለው የራሱ ከዛ ያወጡበት ማለት ነው እሱ ሌላ ታሪክ ስለሆነ እና ሁሌም ባምሮይ ውስጥ የምትመጣ እሷ ናት ብርታት ሆነኛለች ይህን ነገር ዳር አድርሼ እኔም ተቀይሬ እናቴንም ህይወት መቀየር አለብኝ የሚል በቃ ውስጤ እንትን ነበረና ከዛ የተወሰኑ ሰዎች ጋር ፕሮዲስ ሊያደርጉልኝ ይችላሉ የሚላቸውን ሰዎች ጋር ከሶስት ከአራት የፊልም ጽሁፍ አንዱ ተመረጠ። አሁን የዱብ ዳምልሽ እና ምን ማድረግ ይችላለሁ የሚለውን እንትን አደረ ሴሌክት ተደረገ ሰዎች ጋር ላከኝ። አሁንም ሰዎች ጋር ሲልከኝ እንደዚህ አንድ ታዋቂ አርቲስት ነው እሱ ጋር ተላኩኝ ሄድኩኝ እና እሱ ጋር የገጠመኝ ጥሩ ነገር አልነበረም እና እሁድ ቀን ነው የቀጠረኝ እሱ ደግሞ ፊልሞችን ፕሮዲስ ያደርጋል እሁድ ቀን ቀጠረኝ የሚገርምሽ በዛም ወቅት ህይወት አስተምሮኝ ስለነበረ በህይወቴ በእንደዚህ አይነት መልኩ ይሄ በሴትነት የሚመጣ እንትን ደግሞ በህይወቴ ላረገውም አልችልም ምክንያቱም ያልኩሽ እንዳልኩሽ እናቴ ስታሳድገኝ ሴት ስትሆኚ ቀሚስሽን እንዴት ሰብስበሽ መኖር እንዳለብሽም በትክክል አድርጋ ነው አሳይታ ያሳደገች ሆናም በተግባር ማለት ነውና ከማግኘት ወደ ማጣትም ሲመጡ ብዙ ታሪክ ስላለው ኑሯቸውን ለመቀየር ዝቅ ብላ ነው የሰራች እንጂ አቋራጭ አማራጮችን ነበራት እድሉና መጠቀም በፍጹም የማትፈልግ ሴት ያቺ ሴት ያቺ ማንነት ያላት ሴት ደግሞ እኔ ውስጥ አለች እና ሄድኩ እዛ ልምዱን ስለማውቀው የሚገርምሽ አሁንም ሰው ከበር ጀርባ አስቀምጬ ግቢ ውስጥ ነው ይሄኛው ታሪክ ደግሞ ግቢ ውስጥ ገባው እሁድ ቀን ነው አረቢያን መጅሊስ ተነጥፏል። እንግዲህ ያው ኖርማሊ ለስራ ስትፈልጊና ስራ ለመስራት ስትፈልጊ ልክ አሁን ጋሻ ያልና ኦፊስ ስትሄጂ ኦፊስ ውስጥ ነው የሚቀጥርሽ። ኦፊስ ውስጥ ስላለው ነገር ልክ እንዳንቺና እንደኔ ነው የምናወራው። ስራሽን ስጨርሺ እንደማንኛውም ሰው ሰላምታ ስትጠጥሽ ትለያየልሽ ማለት ነውና እሳቸው ጋር
የላከኝ አርቲስት ጋር ሲሄድ ግን በቁምጣ ነበር ለብዙ ሰዎች ትምርት እንዲሆን ነው የማወራውና ምን ያህል ዋጋም እንዳስከፈልኝ ለመናገር ስለፈለኩ ነው እና በቁምጣ ነበር ይቅም ነበር ከዛ ጥያቄው ቀጥታ እኔ ላወራው ይሄድኩኝ ገብቶኛል ትረጃለሽ የኔና የሱ ሐሳብ በምን መልኩ አልፌ እዚህኛው ነገር ላይ መድረስ እንዳለብኝ ያው ድርጊቶቹ እየነገሩኝ ነበሩና ቁጭ አልኩ እና እየቃመን የሚያወራኝ ግልጹን ነገረኝ እንደዚህ አይነት ነገሮችን መስራት ከፈለግሽ እንደዚህ አይነት በዚህ ነገር ማለፍ ከፈለግሽ ፊልሙ ሰፊ ዓለም ነው መጀመሪያ የጠየቀኝ ጓደኛለሽ ወይ ነው ባለትዳር ነኝ ያልኩት እንዴት በዚህ እድሜ ያለኝ በቃ የፈለኩት ህይወት ከገጠር ነው አጥቼ መጣሁት ነው ያልኩት ማለት ራሴን ዲፌንድ ያደረኩኝ ነበር ስራዎቼ እንዲሰሩልኝ ማለት ነው ከዛ ነገረኝ መስራት የምችልበት እንደዚህ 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 በዚህ መልኩ ነው ብሎ ነገረኝ እና ብዙ ጊዜ አወራኝ ስለ አርቱ አዲስ ስለሆንሽ ይሄ እንደዚህ አይነት ነገር ይገጥማል እንደዚህ ይሆናል እናም ብሎ ሲነግረኝ አይ እኔ በዚህ መልኩ ስራዎቼን ማስቀጠል አልፈልግም እኔ ባለትዳር ነኝ አግብቼ ከገጠር ቤተሰብ ድሮኝ ነው የመጣው ስለዚህ እኔ ማረግ አልፈልግም አልኩት ይሄንን ያልኩት እንግዲህ ያው ይገባሻል ራሴን ዲፌንድ ያደረኩ ነው ከዛ ኢቭን ቀለበት ተውሼ ለብሼ ነው የሄድኩት ቀለበት አርጌ ሰው በር ላይ አስቀምጫለሁ ይሻለው ትልቅ ግቢ ነው ከዛ በቃ ደውልልሻለሁ አለ እንግዲህ ጋሼን እሺ ብሎት ፊልሙ ይታይ ምናምን ብሎት ነው እንግዲህ ጽፉ ይታይ ብሎት ነው ወደዛ እንዴት ተደረገው ግን ጽፉንም አልጠየቀኝም ጭራሽ ፊልሙንም ለማየት ፍቃደኛ አልነበረ ምክንያቱም መጀመሪያ ያስቀመጠው ነገሮች ስለነበሩ ማለት ነው ከዛ መጣ ስደውልለት ከዛ በኋላ አያነሳ ጋሼን ነገርኩት ደወለለት እንደዚህ እኮ ብለኸኝ ነበረ ምን ነው ሲል አይ ስራ ላይ ሆኜ ነው እንደዚህ ነው እንደዚህ ነው እቀጥራታለሁ ሲት መጣለች እና ይዋለን ማለት ጀመረ ከዛ ደወለና ሁለተኛ ለጋሼ እንዲ ነው ብለሽ አትናገሪ አንቺ ማለፍ በሚችዩ መንገድ መተሽ ማለፍ ትችያለሽ አለበለዚያ ግን እንዲ ቀላል አይደለም ያርቱ ነገር ቀላል አይደለም ብሎ ዘጋብኝ እኔም በቃ ተውኩት ትቼው በቃ ለጋሼ ማውራት ያው ስለሚቀራረቡ ማውራቱ ደስ አላለኝም ታውትና እንደዚህ እኮ ብሎኛል ለምን አትሄጂም ሲለኝ አይ ጋሼ በቃ ይቅርሱ ሌላ ሰው እንፈልጋልኩ ከዛ እንደገና ሌላ ሰው እኔ ተከራየውበት ግቢ ባሏ የውጭ ዜጋ ነውና ነገርኳት እንዲ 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 መስራት ፈልጋለሁኝና ፊልሞቼን አንብቢና እንትን መስራት ትፈልግ ነበር እሷ ምንድነው ያዋጣኝ ያለች ማለት ነውና ወደ ንግዱ ዓለም ለመግባት አስባ ነበር ልክ ፊልሙን ሰጠዋት አነበበች ተስማማች ከጋሻ ያነጋገናኘዋቸው በዛ መልኩ ያለ በመሃል እሷ ነፍሰ ጡር ነበረች ልጇ ከተወለደ ከአመት ከምናም በኋላ ማን ከወር ከምናም በኋላ አረፈባት በዛ መልኩ ያ ነገር ያው ዲፕሬሽን ውስጥም ስለነበረች ያንን እንትን ማለት አልቻልንም ከሷ ጋር ያለው ተቋረጠ ጋሼ የጊዮን ጋዝ ባለቤት አዲስ የአናስር እዚህ ጋር የሚታየው አናስር የጥበብ ስራ እሺ ይሄ በፊልሙ ዝግጅት ላይ ነው አናስር የጥበብ ስራ የሚል ይሄ ደግሞ እኔ በደራሲነቴ እንትን ያለኩበት ነው እና ይሄ ስራ ኢም ሶሪ ይሄ ፕሮዳክሽን ተዘጋጀ እና አምስት ሁነን ሌላም ስራዎች ስላሉ አምስት ሁነን ይሄን ነገር እናድርገው እንስራ በሚል ጋሼ አዲስ ፕሮጀክት ቀረጹና ይሄ በኔ ፊልም ነው የወጣው አናስር የጥበብ ስራ እንትኑ ማለት ነው ከዛ ይሄንን ለመስራት ይሄ ፊልም ተመረጠ ብር ተበጅቶለት ነበር አጋጣሚ እዚህ ስራ ላይ ስደርስ እንደነገርኩሽ ብዙም ያልተናገርኳቸው ሂደቶች አሉ በጣም ዋጋ አስከፍሎኛል ይሄ ስራ ሊጀመር አጋጣሚ ጋሽ አበበ ወርቁ አርቲስት አበበ ወርቁ የተባለ ሰው ከጋሼ ጋር እየመጣን ብዙ ጊዜ ጋሼ ትራንስፖርት ሰፈራችንም አንድ ላይ ስለሚያመጣኝ አንድ ላይ ማከባቢ ስለነበርን ከጋሼ ጋር ነው ወደ ስራው ስንሄድ በመኪና አብረን ይዞኝ የሚሄደው እና ሊፍት እየጠየቀ ነበር
አርቲስት አበበ ወርቁ አቆመለት። እኔ ገቢና ነበር ከገቢና ወርጄ ወደኋላ ሄድኩኝ። አርቲስት አበበ ገቢና ገቡና ስለ ስራቸው ይሄድን ማውራት ጀመሩ። አጋጣሚ ፒያሳ አካባቢ ነበር መድረስ የፈለጉት አቶ ጋሽ አበበ ወርቁ እዛ ደረሱት ጋሽ። ከዛ ተቀያየሩ። ቄራ አካባቢ ነው እንትን እየጠበቁ ሊፍት መኪና ትራንስፖርት እየጠበቁ ነው ሊፍት ሰጧቸው ነው ጋሽ የተዋወቁት። ከጋሽ ጋር እኔ እንኳን አቃቸዋለሁ። በተለይ የውበትን ፍለጋ ላይ የመጀመሪያ ፊልም የተወኑበትን እሱን በደንብ አቀዋለሁ። ከዛ ፊልም እንደሚሰሩ ምናምን ጋሽ ጋር ሞር ተተዋወቁ፣ ስልክ ተቀያየሩ። ከዛ በኋላ አንዳንድ ፕሮግራም እንደውም በቃ ጋሽ አንዱ እንትን ላይ ለምን ካስታ እናደርጋቸውም አልኩት። ጋሽ ጥሩ ነው ጥሩ ይሰራሉ ሲለኝ፣ አዎ የጌትነት ኒዮ ፊልም ላይ ሰርቶ በደንብ ነው እንትን የሚያደርገው እና ለምን ካስታ እናደርገውም ስል ጋሽ ተስማማ። ስልክ ተቀያይሮ ስለነበረ እሱም ተጠራ። ከዛ ይሄ አናስር የጥበብ ስራ አዲስ እንደወጣና አምስቱንም እየሰራ ነው እንደሆነ መጀመሪያ ይሄ ፊልም ተሰርቶ ከዛ በኋላ ወደ 5 ሚሊዮን የተመደበለት የበላይ ዘለቀ ታሪክ ነበረ እሱ እንደሚቀጥል አወሩ። ከዛ በኋላ ከጋሼ ጋር ይመጣል፣ ጋሽ አበበ ይመጣል፣ እንትን ያደርጋል። ይሄ ፊልም መሰራት እንትን እንዳልኩኝ ካስት ማድረግ ጀመርን። ጋሽ አበበ አንድ ሆኑ። እንደገና መሰረት መብራቴ እነንትና ቅድም እንዳልኩት ማለት ነው እነሱ ነበሩ። ከዛ ጋሽ አበበ በምን ፍጥነት እንደሆነ አላቅም፣ እኔ ዳይሬክት ማድረግ እችላለሁ አሉ። ዳይሬክት ሊያደርግ የተባለው ሰው ሌላ ነው። ዳይሬክት ማድረግ እችላለሁ፣ ከዚህ ማህበር አንዱ ሁኜ መግባት እፈልጋለሁ አሉ። ትልቅ ሰው ናቸው፣ በአርቱም ይታወቃሉ። ስለዚህ ጋሼም አክሴፕት አደረጋቸው። እስከዛን ሰዓት ድረስ ተቃውሞ አልነበረኝም። እኔም በቃ ያግዘናል የሚል የመጀመሪያም ስራዬ ስለሆነ ቶሎ እንዲወጣልኝ ነው የፈለግኩት፣ ያግዘናልም በሚል ጋሽ አበበ መጡ። ዳይሬክት አደርጋለሁ ሲል ግን አልተስማማውም ነበረ። ምክንያቱም ከዚህም በፊት ዳይሬክት ለማድረግ ልምዱ ያስፈልግሻል። ጋሼ እንደ ዋና ዳይሬክተር ሆኖ ከስር ያሉትን ነው እንደ ምክትል ዳይሬክተር አድርገን፣ ጋሼ ብዙ ስለማይመቸው እንደ ዋና እንደ ማናጀር ነበረ የተነጋገር ነው። ከዛ ጋሽ አበበ እኔ ዳይሬክት አደርገዋለሁ ሙሉን ሰራዋለሁ ችግር የለም አለ። ከዛ እኔ ስሰማ አይሆንም አልኩኝ፣ ይህን ጋሼ መናገር ስለሚችል ማለት ነው። ጋሼ ጋር ተጣላን። አይሆንም እኔ ጋሼ አንተ ዋናውን በቃ እኔ ዋናውን እሰራለሁኝ እሱ ከስር ይሁን ችግር የለውም አለኝ። ጋሼ አሳመነኝ፣ ተነጋገርን። ብዙም ሳልስማማ እንትን አለው። ግን አርቲስቶች የተመረጡት ናቸው የሚሆኑ ካስት የሚሆኑት፣ ምክንያቱም ፊልሙ ይሞታል። አንደኛ የመጀመሪያ ስራዬ ነው፣ ብር ተመድቦለታል። ተከፍሎ ቢደረግ ምንም ማለት ስላልሆነ ማለት ነው እንትንም ችግር ስላልነበረበት የክፍያ ችግርም ስላልነበረበት፣ ከዛ መጨረሻ ላይ ካስት አድርጎ በሱ በኩል የሚፈልጋቸውን ሰዎች ካስት አድርጎ ይዞ መጣ። እሁድ ስብሰባ ነበረን፣ ካስቲንግ ተመርጧል፣ ነይና ውሳኔ ላይ እንደርሳለን ተብሎ ልጆቹ መጡ። አንደኛዋን ካስት መርጫት አለው፣ እኔም ሳያት መርጫት አለው። ሌላም ድራማ ላይ ተሰራ ስለነበር ዛራን ቃና ድራማ ላይ የዛራን ድምፅ እንትን የምታደርገዋ ልጅ ናት፣ ሜን ካራክተር የሆነችው። እኔን ከውስጥ አስወጡኝ ማለት ነው። እኔ ካስት ነበርኩኝ፣ ሙሉ ለሙሉ እኔን ከውስጥ አስወጥቶኛል። ለምን ከጋሽ አበበ ጋር ተከራክሬ ነበር ዳይሬክተር አይሆንም በሚል ማለት ነው። እና ከዛ ሌሎችም በሱ በኩል ሁለት ብቻ በጋሼ በኩል ተመርጠው መጡ። ጋዜጠኛ አይሚን ጠፋብኝ እና እንትና የሚባል በሀይሉ እና ጋዜጠኛ በቃሉ ብዙዎቻችን በዩቱብ ላይ እናውቀዋለን። አውሎ በሚል እሱ የበሀይሉ ወንድም ሆኖ መጣ ማለት ካስት ላይ ማለት ነው እና እነዛ በሴቶች በኩል የመጡትን እኔ ያችን ልጅ ብቻ እንጂ ሌሎቹን ብዙም አላቃቸው ማለት ነው እና ሳይ እነሱ ናቸው የሚሆኑ አሉኝ። እኔ ማለት አይችሉም ማለት ካስት ለመጀመሪያ ጊዜ ሲሆን ጥሩ ዳይሬክተር ያስፈልግሻል መጀመሪያ የምትተውኝ ከሆንሽ ማለት ነው እና
قشابينا ومجمريا السوم لي مجمريا دايركت ما درجوا لما جمريا أنا النزال جوتشم ما بزاني جوتشم لما جمريا أجزينو كاميرا في تمي كومت أنا يجد بميتاو كسوتشونو هذا لمجن at least دايركتهرو بتأم strong مون على بتهين نقدر لما وطات ما لتنا ومتى ساعتها تسمع من دالكوش الناس كيدو بحالا كغشابي كهيلنيات أبوست جبانا أيهون مالكين كذا لو بق فيلم يكر تبالة أنا ميكر عالكين بق وصل كتبلاش تون تكمل يكر عالكو غشاي سنيد أورا أنا كوب مال عندما ناجر مرار لهم أنا ناتامني بني مويسيل غشاي عندما عندت السن ماله سنت سوتشني أوت أنا غشاي ماله تنا أنا عند السؤال لهم جن غشاي ጋሻቤ ብዙ ማልተመቸኝም ለዳሬት ያመጣችሁ ልጆችም እኔ አሁን እንትን አንዷን ብቻ ነው ማቃት እንጂ ሌሎችን አላቀም ለካ ጋሻቤ ዊንታና የተባለችው አንድ ካራክተር አሁን ላይ ነው የምሰማው የባለቤቱ ልጅ እንደሆነች ምን ያህል በቡድን ተዋድሮ እንደመጣ ከካሜራው ጀምሮ ስክሪፕት የፊልም ጻፊ ብሎ ካመጣቸው ጀምሮ ከዛ መጨረሻ ላይ እንደዛ ሲባባሉ መጨረሻ ላይ ከጋሻ ቢጋ ተጣላንና ተለያየ ከዛ ጋሻ ሳመነኝ እኔ እንደዋና አርኪ ዳይሬክት አረጋዋለሁ እኔ ከስሩ አለለኝም ስለዚህ ምንም አይሆንም ግዴለሽም አለ ለካ ጋሻቤ ቹሎታው ስላለው አይደለም በድፍረት ነው የምናገረው ፊልሙም ስለሚመስክር ምን ያህል ዋጋ እንዳስከፈለንም እዛም ላይ ያሉ ልጆች ስለሚያቁ ጋሼም ስለሚያቅ ማለት ነው ለካ ለፊልሙ ለሱ ዳይሬክት ያቺ ለምትገኘው አብር በሁለቱ በኩል ለማግኘት ስለፈለገ ነው በትወናውም አንድ በዚህኛውም አንድ ለማግኘት ፈልጎ ነው እሱ ያን ነገር ያደረገውና ይሄንን ደብዳቤ መጨረሻ ላይ እኔ አብሬያቸው ልሰራ ከስር ከስራቸው አብሬ እንደሆን እንደ ኮሚቴ ነበር የተቋቋመው ልሰራ የነበረ ተብሎ ነው የታሰበው ከዛን ጀምሮ የሚመጣነ ለዚህ ስራ ነበር ምን አደረጉ እኔ ጋሼ ይፈርምበት አይፈርምበት ስካው ለኔ ግልጽ አይደለም ከጋሼ ጋር ማውርተን መጨረሻ ላይ ያው እንዳይከፋኝ ነው እንጂ መልሱን እየሰጠኝ በርግጠኝነት እሱ ፈርሞት አይደለምና ቢሆን ኑሮ ኦፊስ ጠርተውኝ ጋሼም ኮሚቴው ስለነበረ ኦፊስ ጠርተውኝ አይ ፊልሙን በዚህ ብር ሸጣሽ እንትን እንድት ነው ድርሰቱን በሚል ማውራት እንችል ነበርና ከእኔን መገንጠል ሲፈልግ ጋሻበበ ይሄንን ጽፍ ከእንትኑ ጋር ፊልም ጻፊው ጋር አብሮት እሱ ነው ይዞት የመጣ አብይ ይባላል ከሱ ጋር መጡና ያለውበት ቦታ ሸበሌ ጋር ነበርኩኝ በቀይ መኪና መጣው ይሄንን አስፈረሙኝ ማለት ነው የፊልም ድርሰት ሽያጭ ሁሉ በቃ ሽያጭ ከዛ በኋላ ምንም አይነት እንትን እንዳይኖርኝ እዛ ፊልም ውስጥ ኮንትሪቢዩት እንዳላረግ ማለት ነው ምስክር ላይ ተሽ ከሆነ ይሄ ማረጋጋጫ እነሱ ራሳቸው መጥተው ማስፈረሙአቸው ላይ ተሽ ከሆነ የምስክሮች ፊርማ ብሎ አበበ ወርቁ አብይ ፈቅ ይበላል ሌላ ሰው የለውም እነዚህ ሰዎች ናቸው መጣ ያስፈራው ከዛኔ በጣም እንቺ ነው ማለት አትችይም ነበር ፈቃደኛ ማለት አዎ ይችላልው ግን አንደኛ እንደነገርኩሽ ፊልሙ እንዲወጣልኝ ይፈልጋል አሁን የብሩ ጥያቄ አይደለም ብሩ ሬንጅ ወጥቶለታል አስወጥቶለታል ጋሽ እስከ 80 ሺህ ብር የሚል ነው ያስወጣለት ግን የብሩ ጥያቄ አይደለም እኔ ድርሰቱ ማያወጣም አይደለም ፊልሙ ነገ የሚታይ ስለሆነ ማለት ነው እና እንደሱ አይደለም የኔ ጥያቄ ግን እነሱ ያደረጉት ይሄንን በቃ ይሄን 30 ሺህ ብር ከፍለን እሷን አሁን ለምሳሌ የሚያመጣቸው ልጆች ላይ ቅሬታ ነበርኝ ብዬሻለሁ ሲቀጥል ደግሞ ያው ዳይሬክት ስታረጊ የሚሰራው ነው አብረሽ ነው ከስር ከስር እንትን የምታረጊው እኔ ማስባቸው ደራሲ ስትሆኚ አንቺ የምታስቢያቸው ካራክተርና ያ የሚያስበው ሰው ሊለያይ ይችላል አይደለም ትክክለኛ ዳይሬክተር እንኳን ደራሲና ዳይሬክተር ብዙ ጊዜ ይጋጫል አይደለ በሐሳብ ይሄ ይሆናል ይሄ ተማምኖ ነው የሚሰራው አይደለም ጋሼ የማጋሻቤ የመጀመሪያው ሆኖ ማለት ነውና በጣም ተከራ እንትን አልኩኝ ጋሼ ጋር ደውዬ ጋሼን ተቀየምኩት ፊርማውን አየው አይ ጋሼን በቃ እንደወጣ ፈልጓል ማለት ነው ስለዚህ ከኔ በስንት ብር በ30 ሺህ ብር ብሩ ተከፈለሽ ቆይ የተከፈለኝ በምን ያህል ዋጋ እንደሆነ ልነግርሽ ነውና የዛኔ አይደለም የተከፈለኝ ከዛ በቃ ጋሼ ማልፈለገም ማለት ነው እና በቃ አስቸግሬ ማለት ከጋሼ አበይ ጋር ሰጣጋባው ስለገባን አልፈለገም ማለት ነው ብዬ ዞር አልኩኝ ማለት ብዙ ዋጋ ከፍየለት አለ ዞር ስል ጋሼ ደውለ ጠፋሻለኝ አይ ጋሼ እኔን ማስፈረማችሁኝ እኮ
ያው እንዳልገባ ስለሆነ ያው ጋሻቢ ይስራው እንደዛ አይደለም ማን ነው እንደዛ ያለው እንደዛ አይደለም እኔም ከተፈ እንትን ካለ በኋላ ነው ወረቀቱን ያየሁት ስለዚህ እንደዛ ሳይሆን ቀሪው አንተ ጋር አልኩት አለ ችግር የለውም ለብሩ አይደለም አለኝ እሱ ብሩ ሳይሆን ገና ብዙም ይሰራ ስራ ስላለ እዛው ውስጥ እንትን ስለምትይ ከኮሚቴው እንድትወጫለሽ ነይ ሲለኝ የተወሰነ ጊዜ ሄድኩኝና ብዙም ቅሬታ ስለነበረብኝ አውጋሼ ደግሞ በጣም ማከብረው ሞዶ አባቴ ስቲል ነው ማለት ነውና በቃ ሻልኩና በቃ ጣፋ ሆነ ከዛ የሚገርም በመሃል ያላነሳሁት ይሄንን ፊልም ለመስራት ብዬ ስራ ለቀኩ ማመልከቻ ስራ እንትን አድርጌ ከስራ ወጣሁ ማመልከቻ አስገብቼ መልቀቂያ አስገብቼ ከስራ ወጣሁ ይሄን ፊልም ለመስራት ማለት ነው ወጥቼ ነው በኋላ ከወጣሁ በኋላ ነው ይሄን ነገር ያስፈረሙኝ ብሩንም አልከፈሉኝም ስራም ሳላገኝ ነው ያቆምኩት ከዛ በቃ ከቤተሰብ ጋር መኖር እንደገና ጀመርኩኝ ማለት ነው እዚሁ ከዛ መጨረሻ ላይ ሌላ ስራ ለመወዳደር ምንም ለማድረግም አልተመቸኝም በቃ አምሮዬ እዚህ ጋር ነው ያለው ከዛ በጣም አይለኛ ጠብ ውስጥ ገቡ ማለት ነው ጋሼ ጋር እንዲሁ አልፎ እንገናኛለን በስልክ ጋሼ ጋር ማለት ነውና ጋሼ ጭራሽ በቃ ዳይሬክት የማደርግበት ቦታ መድረስ አልችልም አለው ይሄንን ጋሼ መናገር ስለሚችል ማለት ነውና አትችልም አንተም እንዳትነካብኝ እኔ ራሴ ነኝ እየተበላሸ ነው ስራው በፍጹም ከጋሼ ጋር ተጣሉ ጋሼ ማለት እንግዲህ ብዙዎቻችን እናቀዋለን እኔ እውነት ስለሱና ስለ ክሮስ ተናግሬ መጨረስ አልችልም ተናግሬ ማለት በስራሽ ብቻ የሚያቆሽ እንደነገርኩሽ ያንን ከመጀመሪያ ጀምሮ ያነሳውልሽን ምን ያህል በጾታዊ ትንኮሳ የሚተናከሉት ነው የሚያነሳውልሽ ሰዎችን ማወዳደር ጥሩ የሚሰሩትን ጥሩ ናችሁ ማለት እንዲያስችለን ፈልጌ ነውና ጋሼ ጋር ተጣሉ ተበጣበጡ በቃ ዳይሬክት ምንም እውቀቱም ስለሌለው ጋሻቤ ልጆቹም ነገ የነበሩ ልጆች ማውራት ስለሚችሉ እውቀቱም ስላልነበረው ጋሻቤ በፍጹም በቃ ማሰራት አልቻለም ልጆቹ በኃይሉ የሚባለው ልጅ ፊልም ላይ የሚሰራል እንደዚህም ዳይሬክትም ያደርጋል እሱ ነው ሙሉ ዳይሬክት ያደረገው ጋሻቤ ያልሰራበትን ነው የዳይሬክተር ብሎ ገንዘብ የተቀበለው ማለት ነው ከዛ እንደውም መጨረሻ ላይ ፋይናል ላይ ፊልሙ ካለቀ በኋላ እንደገና ተበላሽቶ ሌላ ኤዲተር ተቀጥሮ እንደገና ፊልሙ በሌላ ኤዲተር ተሰርቶ ነው ያለቀ ለይታ በቅቷል ይሄ ፊልም አው የተወሰነ ሲኒማ ቤቶች ለይታ በቃ ነው ያም ሲሆን ጋሻቤ በቃ እንዳይወጣ ራሱ ያደረገውን ጥረት ልነግርሽ አልችልም ማን ማን ተሳትፎበታል በትወና አስረስ በቀለ ነው አስረስ በቀለ እነዚህ ነው በኃይሉ ምልሽ አሁን ዛሃራ ላይ ያለችው ሌሎቹ እኔ እሱ ያመጣቸው ናቸው አይ አሁን ላይ እውቅና ካለው አሁን ይሄም ፍታግሪን 2008 ላይ የሆነ ነው 2000 ፊልሙ የተመረቀው 2009 ላይ ነው ፊልሙ ተሰርቶ ያለቀው 2008 ላይ ነው እና አስረስ ነው ዋና እንትኑ ማለት ነው እና ራሱ ጋሻቢ ከዛ ፊልሙንም እንደውም ጽፉን ቆራርጠው መታየት ይችላል ይሄ ያመጣውም ጻፊ የፊልም ጻፊ ብሎ በሱ በኩል ነው የመጣው በቡድን ነው ተዋድ ነው የመጡት እና ፊልሙን ቆራርጠው እኔ ባልፈለኩት መልክ አስይዘው ነው የፊልሙ ጽፉ ዋና ኦሪጅናል ተገምግሞ ያለፈው ምን ይጋለ እንደገና ደግሞ የ እነሱ ጽፈው ቆራርጦ ያመጡትም እኔ ጋር አለ ሁለቱም ማለት ነው እውነት አሁን ልጅ ወልደሽ ልጅሽ ሽባ ሲሆንብሽ ምንድነው የሚሰማሽ እንደዛ ነው የተሰማኝ ጤነኛ ልጅ ወልደሽ ምክንያቱም በመንፈስሽ የምትወልጂ ስነ ጽሁፍ ማለት በመንፈስሽ የምትወልጂ ልጅሽ ነው ልጅሽ የስጋ ልጅ ሳይሆን የመንፈስ ልጅሽ ነውና ቆራርጠው ሽባ አድርገው ነው እንትን ያደረጉት የሰሩት ማለት ነው ብዙ ነገሮች ይሄንን ጉዳይ እንግዲህ 2008 ፊልሙ ስራው ቀረጻው መሰል ነገሮቹ ሲከናወን ቆይቶ የተመረቀው 2009 ላይ ነው። አዎ ቅሬታሽን ያቀረብሽ ያለሽው 2015 ነው። አዎ የወደቀ መሳሪ በዛበታል እንዲሉ እንግዲህ አርቲስት አበበ ወርቁ ከፈጸሙት ትዳር ጋር ተያይዞ ሰሞኑን ሰጣ ገባ ላይ ናቸው። እሱን ተንተርሶ ነው የኔንም ብሶት ለምን አላወጣም ያልሽው ምንድነው? እንደሱ አይደለም ነገሩን ራስጭ አጋጣሚዎቹን አጥቼ በዚህ ፊልም የተነሳ እንደነገርኩ ስራ ለቅቄ ተቀመጥኩኝ ከዛ ህይወት ወጣሁ ማለት ነው የገጠሙኝ ነገሮች መጀመሪያ የሱም የሱሳቸውን ብቻ አይደለም አሁን ያነሳውሽ የብዙ ታሪክ ነው ያወራውሽ የነበረ በፊት የነበረ የአርቲስቶችን ስማቸውን መጥቀስ ብዙም አስፈላጊ ስላልሆነ እሳቸው ሞር ፊልሙን ስላነሱት ነው
بسطوس قال لما تيجي كله يسلا فيلم وين سته فيلمه من علو بتأم بقى كونه تيراقون ده هون يا وقت فيلمه دبودا يميل داريك تارجيا لو سيجمر بقى توم على نبراتهم داريك تمارك داريك تم عدر قالوا بلو برونو سرنج داريك تعالى درجوت بهايلو يمي بالجنو يهنن زين برو يتوانا نيوتشو كاستي درج ما وراتي تلا يتصفهم يمن تبلونو بدايركتينج بوتالي يا رجل يتصافو يمان نو يسو يغاشاب لمن تصافو يميلو نو يوراوش يالوت اند بهن ليغال ورقس لا يازو نجي يتصافو مور دمو ينبرو دايركت يارغو لج متو بيناغر يتشال نو ياو مناغرو سلمايقر نا يهن دبدابي انسو ناتشو يازغاجوت غاشابينا ابي يميبالو بسو بكول يمتاو يفيلمو استكاكاي صافي تبلو ندوم سو مندنا يادرغبن يونا ميداليا يميل ناهو تلفزيون تابع عند جمرة ميدالية يميل أن تجمرونا بسولج مالتنا هنا السو من الدنيا رجع كسوقان سكان أنا نكاكر أميكر مش فيلمو كتسرع بهالا يعني فيلم علقو كتسرع بهالا يهونا مسافة مركات بلو زم مسافة مركات لا يالني فكاد يالا برودكش يب بروديسي هذا رجعهم سو فكاد ساينورا يمسافة مركة أنا جاتكو يمسافة مركة هذا رجعوا هنا على وقو فيلمون مالتنا فيلمون الراش سايوت أجنا، أسرس دولة لين، أرتيست أسرس مالت، كوميديا أسرس دولة لينا، سنت أروتنا، هنن لما تعرف مرقات، أنت اللي نعرفونه شيء، نو إيه فيلم يتجسّمونه ناقله، سوانت أيك، انكفل على الدجامين أروت، هنن السوم من ناقرس أسرس، دولة لينا، اندزي يارو ينوسيل، أسرس نيه بهجت أيك أشواله، أنت زلك كنتريبيت هتدرك. ممكن أنا توم أنتم تتجاكين متونة، أتليس لمسك تتعرر لالكود، كذا أسرس بزيا وران، عندهم كسون جمران نبر، قاشي من تنبلو كسون جمران، أنا هاك ما جيت على جالكم توقف كسون بمعلومات، أنا هولتونا شو توابرو هينس رايس الروت، قاشي بينا، أهون مليش سو مالتنا، أنا عند زاد الرجون، فيلمو من دالكوش عند زهون وطة. فيلمون دايو تام ترى تيارك نبر قاشبي يمش أرشا وفيلم فاينال سيركاكو سيفررمو إندوم أنت براتوست يداركترين داركتارو كوبلة براتوست دمبلو إيه بق بهايلو ملشلج بتأم هايلني أتوست نبرو بيروست مالتنا آل سرّاهو سرت هذا لما توست بميل مالتنا كذا مش أرشا لا يا ورقاتون سلعزة بقمس لما يستوي بروت أسد هاللي ناوجن يا وقال قاشبي إندال سرّاو مالت كذا أبوها لانش من سرّ سرّش كدوبتا مالا بقى تصفى قرط كسلة فيلم معكم كن كذا عندهم يا يوتيوب قناه جمرينا برا بمحل قاشي لمن تفاش بقى مش أنت المارق على بسيلك والمس أنت عملت مالتنا عم بقرب أنت جمرين السوم بزوم أنت على درجينيم هاتقوم يسفل قشال متيجي باش أنت زندنا قركوش الله لما دلهم يعني المواجع يدكم سمتا يعني المواجع مكفل ما الفلكم تروم سلالو ممكن ياتوم ايهنياو بيوت عليه يتشاله نغير ينوري نبر بيي سلام ماسم معناتنونا مجرشا لاي انت نغركوش بجروب ني يمطاو يا نسوبت ود طياقي سمطا ينجرا لجون وين يبالبيتون لج اندامطا راسو سيناغر راسو كذا دمو يالهونة جراش فيلمو يتوسنا سينما بيت كبروموتر أبراهام غار أبرانا ساييينة اندوم فيلمو لاي عندان دبوتوج سينما ياو بر مكابل سنيد متو غشاب بابي بال أرتيست متو ايه فيلم كوج متجين يني بروديس عدر ركوت بلونال فلو سلازي برو لانينا ميقبان بلونال عالو نسيل اني أنا نمس لما يأكلني النزاسوج قاشا يالنن دويا جنان يواجهو ندين دي يتبالنو قاشي نبرون بنان تاكاون تنسك بميالونو بعناصر مالتنا سيل قاشي قاتنا قاقرو قانا قزاري يالون تنسي عدرقود أنا نمس لتشن ينن قاشي مهنن انتلا مارا قزي مال نبراتشو
በዛ መልኩ ነው አንድ ብር ሳይሰበሰብ ይሄ የጊዮን ጋዝ ባለቤት መናገር ይችላል የወጣው ብር አንድ ብር ሳይሰበሰብ በሱ በጋሻ አበበ ንትርክ ብቻ ቀረ ፊልሙም ተቀብሮ የተወሰነ ሲኒማ ቤት ታይቶ ማለት ነው ከዛ በኋላ የተደረገው በቃ ይሄንን ራሱ እኔ በቃ ፊልሙ ለምን እንደው ቢያንስ እንኳን ይመረቅ አልኩኝ ይመረቅ ይመረቅና ቢያንስ እንደው የሆነ ሚዲያዎች ይዘግቡት ብዬ ራሴ እንትን ገዝ ተከራይቼ ይሄ የሳውንድ ሲስተም ተከራይቼ ራሴ አዳራሽ ደግሞ መክፈል አቅሙ ስላልነበረኝ በፊት ሰራበት የነበረ ሜቲክ በቃ ሂጅ አናከርኳቸውና እዚህ አሁን አሞራውን ጻይ ተባለ በፊት ኢምፔሪያል እዛ አዳራሽ ስለነበረ ሙሉ አዳራሹን ነጻ እንትን አድርገውኝ እዛ ፊልሙን አስመረቅኩት ፊልሙን ሳስመርቀው ጋሻቤን አልጠራ ነው ወነቱን ለመናገር እርግጥ የምስክሩን ወረቀትም ሁላችንም ጋጣል ነበሩ ግን እኛ ያው እንትኑም ስላልሆነ ፕሮሲጀሩም ስላልሆነ አንድ ሰው ይሰራበትን በአርቲስትነቱ ነው እንደውም ጽፈን ያው በአርቲስትነቱ ብቃቱን አሳይተዋል ምንም ጥያቄ የለውም ሰርተዋል በዛ በሚል ነው የምስክር ወረቀት ለሁሉም ነው የተዘጋጀው አዘጋጅተን ማግኔት ማውራት ማነጋገር አልፈልጉም እንደውም በጣም እየዞሩ ሌላ ማይባል ነገር ሁሉ ጋሼን እንግዲህ ጋሼን ምልሽ ለጋሼ እንትን ያረኩኝ ሳይሆን በኔ ፊልም ነው ይሄ ሁሉ ሳጣጋው ውስጥ የገቡትና እንደዛ ያደርክ ነበር በቡድን መምጣቱ አሁን ሳስበው እዛ ፊልም ላይ ሴትዮዋም ስላነሱት ነው የሳቸው ይቀድሞ ባለቤት አንስተውታል ምንድነው ያሉ ፊልም የኔን ዘመድና አሉ ያው መስማት ስለሚቻል ማለት የኔን ዘመድና ልጄን አሰርተው 5000 ብር ነው የሰጧቸው ብሎ ፊልሙን አነሱት እና በጣም እንትን ብለው ነው ያነሱት ከዛ ሳቸው ደግሞ ምን አሉ እንደገና መልስ ሊሰጡ በየኔታ ሚዲያ ላይ እንድና ያሉት ዩቲዩብ ላይ ታይቷል አይቻለሁ አይባል ጭራሽ ፊልሙ እዛ ላይ ነው ያቆመው የተወሰነ ሲኒማ ቤት ታይ ቀረ አሁን ማስተሪንጉ ማጋር ነው የፊልሙ ጋሻ ይያልነካ ለምን አይታየም አሁን እንደውም ይወራል ነበር በቅርቡ ለምን እንትን አይልም ብሎ በርግጥ እንደነገርኩሽ ያ 5 ሚሊዮን የተመደበለት የበላይ ዘለቀ እንትን ሳይቀር ውስጣቸው እንትን አለ የጊዮን ጋዝ ባለቤት እንዲ ማለት አዲስ ሆነባቸው እንዲ ንትርኩ ሲገባ ሌላ ኢሜጅ ፈጠረና ያን ራሱ ወደ ማቆም ተሄደ ይሄን እንትን የኔ ፊልም ከተሰራ በኋላ አናስር የጥበብ ስራ ተዘጋ ይሄ ሁሉ የሆነው በርግጠኝነት ምነግርሽ የመሰረ የወደቀ እንጨት ላይ መሳሪ በዛበታል ስለሆነ ሳይሆን ጋሻቤ ጋር ነው ከንትን አስወጡኝ ሞራሌን ገለው ካስት ነበርኩኝ እኔ ራሱ ለራሴ ምን አይነት ካስት ያስፈልጋል ምን አይነት ሰዎች ናቸው ለዚህ የሚሆኑትን ይያልኩኝ ከራሴ ጋር ሩጬ ነው ነገር ያደረኩት የነበረ እሳቸው ግን ኢሚዲየትሊ መጣው በምን ፍጥነት በምን እንትን እንትን እንዳረጉ ሳይታወቅ አሳምነው መጨረሻ ላይ ግን ያው ስራቸው ታወቀ አንቺም ከዚህ ስራ ውስጥ ወጣሽ ማለት ነው ወጣሁ በቃ ተስፋ ቆረጥኩ እንዳልኩሽ ያኛውን መንገድም አሁን ብትሄጂም እንደዚህ ስለሆነ ይሄ ነበር ተስፋዬና በቃ ይሄንን በዚህኛው መንገድ መጥቼ እንደዚህ አይነት ሰዎች በዚህ በጥቃቱ ብቻ ሳይሆን በዚህም መልኩ እንደዚህ ምትሆኚ ከሆነ በቃ ያ የነበረኝና አላማትቼ እንደገና ኢንጂነር የመሆን ሐሳብም ህልምም ስለነበረኝ ደራሲና ኢንጂነር ሁሌ የምመለው ማለት ነው በኤሌክትሪካል ኢንጂነሪንግ አዲስ አበባ ሳይንስና ቴክኖሎጂ በዛ ግራጁዌት አደረኩ ያኛውን ተስፋ ቆረጥኩ ማለት ነውና በዛ ሙያ ውስጥ ያው አርቱ ነው ውስጥ ያለው ፍላጎቴ ወደ አርቱ ነው አሁንም ማለት ነው በቃ የሆነ ሰው መጥቶ እንደዚህ ኢንተርቪው ሲደረግ ብዙ ጊዜ ያለውኝና እንዲ የሆነ ቦታ ታይቼ እንዲ ተደረገ እንዲ ቀላል ወይ ሆኖለት ሲናገር ሳይ ምን አይነት እድለኛ ነው ላለውኝና ህይወቴ የተጠራውበት ያ ነበር ግን ያው እንዳልኩሽ ከዚህ በኋላ ደግሞ እግዚአብሔር የፈቀደው አይደለም የሆነው በሰዎች ህይወት ላይ ምክንያቱም እግዚአብሔር ከዛ ህይወት እንድገለል አድርጎኝ ቆይቶ ጊዜ ስላለው ይሆናል የተበቀኝና ለዛ ነው እንጂ ጋሻ አበበ እንደዛ ለማለት ፈልጌ አይደለም ገና ብዙ ጥያቄ ስላለኝ አግኝቻቸው ምድሉን ማውራት ተጣልተን የተለያየ ነው ፍቃደኛ ቢሆኑ እኛ ስቱዲዮ ቁጭ ብላችሁ ሁለታችሁ መነጋገር ትችላላችሁ ጋብዣቸው እኔ በጣም ፍቃደኛ ነኝ ጋሻ አበበ ወርቁ ስለዚህ ፊልም የነበረውን ነገር ከመጀመሪያ እስከ መጨረሻ አሁን ያልኩትን ነገር እርሶም ዲፌንድ ማድረግ የሚፈልጉት ነገር ካለ እዚህ መተው አብረን ብናወራና ለተመልካችም
أوير بنارجع شو بتعم دسي لين يعني مكناتهم إيهم فيلم بزواجة كفي يبت إرسو بفت أروت أنت اللي بالي أرتيس لون كأنت بفت أركو تجرنا لنا كزي سراوت شيء يمال في اللي جو سراوس تجاب شيء يسر اللوت إيهنو بيجينو لراسي بكي إمنت لراسي أسامن كتراسين بزينو تصفى قرط كت ببزوج تصفى سال قرط بزين يوغن بزوج تصفى سلارك كت تصفى سل قرط كت متى بنورانا أنت ملص بالستين ديجلز أو تنسلم عنك مجبوا سلال تشالن لانيم بتشاسه هون بزوم تيجي على تشو زاوست ميسروينه بريا وتحق على بنورا بتعمل السيلانية ملكامنا ونقدي هيوتش بزوج استمر على بيسوى الله هون بتلاقي دكمو كسبوا بتعلى ما كجبات تشو لمدرس بزوميت روميت هترو بالتجربة منجد كيوت منجد أشوا مادنا قفواتشوا بالتجربة منجد إن تقوازوا مادر قواتشوا سوتشن دار بمسايانو يسيتوش تقعد منجدي يالتنجرو بتأم بزوسيت كارتام قوي علمني مثلاً يعلنا هنا بجلس سلاك الربش جقوت أنو كله بما مسجنو بعد الشنفي كهل مش باتركي دسي لينال أهون مرة فدم تملسش برا دي سرانة من نعيش تسفادر قال انجدي بزي أقاد أمين دولة بزو تملكش وشاكين ما استلالة فما فلقو اندالكوش بتلاعي ملكو أهون يعني هل انتن يالكون سايحون كن إهين لما درس كن سوو تشالدو اند زين النقر يمي أقزوش لمسالي بتلاعي ملكو إهين أتليست با انتن بزوف فيلموچ سراوچ አሉኝنا እነዛን ፕሮዲስ ማድረግ የሚችል ሰው በዚህ አጋጣሚ እጅሽ ላይ ያሉ ስራዎች አሉ በጣም ብዙ ስራዎች አሉኝنا በፈለጉ ሰዓት ደውለው ካንቺ ስልኬን ወስደው ማገዝም ቢችሉና እኔንም የመጣውለትን ህልም ቢያሳኩልኝ እንደው እግዚአብሔርን ከትልቁለታ ይቆጥርላቸዋል ብዬ መልእክቴን አስተላልፋለሁ በጣም አመሰግናለሁ እሺ እሺ ቴንኪው ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል መልእክቷን ይጫሉ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ